ወንድሞቼና እህቶቼ ብዙዎቻችሁ ላታውቁኝ ትችላላችሁ። በተለይም ወጣት የሆናችሁ ኢትዮጵያውያን እኔ ጎሽ ወልዴ እባላለሁ። በኢትዮጵያ ሕዝብ ላብና መስዋዕትነት የተማርኩ በቀድሞ መንግስት በተለያዩ የሥራ ኃላፊነቶች የኢትዮጵያን ሕዝብ ያገለገልኩ ከዚያም ከሀገር ተሰድጄ አንድነቷና ሉዓላዊነቷ የተከበረ የብሔሮች ብሔረሰቦች እኩልነት የተጠበቀ የተታለች ሰላማዊት ዲሞክራሲያዊት ኢትዮጵያ እንድትመሰረት ለረጅም ጊዜ የታገልኩ ኩሩ ኢትዮጵያዊ ነኝ። ዝምታዬን አቋርጬ ዛሬ በድንገት ብቅ ያልኩበት ምክንያት የጠቅላይ ሚኒስትር ዶክተር አብይ አህመድን ራዕይና የለውጥና የታድሶ አጀንዳ ለመደገፍ ብሎም ኢትዮጵያን ወዳጆቼ እንዲደግፉት በትህትና ለማሳሰብ ነው። እኔ ከዶክተር አብይ አህመድ ጋር የግል ትውውቅ የለኝም፣ የማያቸው ቴሌቪዥን ላይ ብቻ ነው። ነገር ግን የኢትዮጵያን ሁኔታዎች እንደተከታተልኩና እንደገመገምኳቸው ከሆነ እግዚአብሔር ጊዜውን ጠብቆ ለኢትዮጵያ ሕዝብ መሪነት ያጫቸውና የመረጣቸው ግለሰብ ናቸው ብዬ አምናለሁ። በተጨማሪም ሰፋ ላለ አመለካከታቸው፣ ለበሳል አስተሳሰባቸው፣ ለርቱዕ አንደበታቸው፣ ለቆራጥነታቸውና ለሰከነ አመራራቸው አክብሮቴንና አድናቆቴን እገልጻለሁ። በእርግጥ የጠቅላይ ሚኒስትሩ የለውጥና የታድሶ አጀንዳ በአብዛኛው በጅምር ላይ ይገኛል። ወደ ፖሊሲዎችና ፕሮግራሞች የተመንዝሮ በቅርቡ በፍጥነት ተግባራዊ እንደሚሆን ይጠበቃል። ይሁን እንጂ እጅግ አጭር በሆነ ጊዜ ውስጥ በጠቅላይ ሚኒስትሩ የተወሰዱት እርምጃዎች፣ የተላለፉት መልእክቶች፣ የተቀየሱት ዘርፈ ብዙ አቅጣጫዎች በአይነታቸውም ሆነ በመጠናቸው በኢትዮጵያ ሕዝብ ሕይወት ላይ የሚኖራቸውን ተጽዕኖ ከተውኑ አሳንሶ ለማየት አይቻልም። ግዙፍ ነው። የዛሬውን ትውልድ ብቻ ሳይሆን የተከታታይ ትውልዶችን ህይወት ወደ በጎ ለመለወጥ ግዙፍ አስተዋጽኦ እንደሚኖራቸው አልጠራጠርም። ጥቂቶቹን ብቻ ለመጥቀስ ያህል የኢትዮጵያ ሕዝብ መብቶችና መሰረታዊ ነጻነቶች ህገ መንግስታዊ ጥበቃ እንዲያገኙ፣ ዴሞክራሲያዊ ስርዓትና ተቋሞች እንዲገነቡ፣ የፖለቲካ ምህዳሩ ሰፍቶ የፖለቲካ ተሳትፎ እንዲዳብር፣ ነጻና ሀቀኛ ዴሞክራሲያዊ ምርጫዎች እንዲካሄዱ፣ የህግ የበላይነት እንዲሰፍን፣ የግል ነጻነቶች እንዲከበሩ፣ የሴቶች እኩልነትና ነጻነቶች እንዲረጋገጡ፣ የኢትዮጵያ ህዝቦች ህብረትና አንድነት እንዲጠናከርና በመሳሰሉት ሌሎች ርዕዮቶች ላይ ጠቅላይ ሚኒስትሩ እጅግ አጭር በሆነ ጊዜ ውስጥ የወሰዱት ቆራጥ እርምጃዎችና የቀየሱት የለውጥ አቅጣጫዎች የኢትዮጵያን የፖለቲካ ስርዓት አወቃቀርና አሰራር በማደስ ዘመናዊና ዴሞክራሲያዊ ስለሚያደርጉ ይደገፉ ይገባል የሚል ጽኑ እምነት አለኝ። በኢኮኖሚ፣ በማህበራዊ፣ በቴክኖሎጂና ሌሎች ተዛማጅ መስኮች የተጣሉት ግቦችም ኢትዮጵያ ሀገራችንንና ህዝባችንን ወደ ከፍተኛ የእድገትና የብልጽግና ደረጃ እንደሚያሸጋግሩ ጥርጥር የለኝም። በተጨማሪም የኢትዮጵያ ህዝብ በተጓዳኝ የሚጎናጸፋቸው ነጻነቶች የምርምርና የፈጠራ ችሎታና ክሎት በማዳበር ኢትዮጵያን ለታሪካዊ የኢኮኖሚና የቴክኖሎጂ መድከት ያመቻቹዋታል፣ ያሸጋግሯታል ብዬ እገምታለሁ። ታዲያ በጥቅሉ ጠቅላይ ሚኒስትሩ በአጭር ጊዜ ውስጥ ያስመዘገቡት ክንውኖች፣ ራዕያቸውና ንድፈ ሀሳቦቻቸው በተናጠል ሆነ በጅምላ በኢትዮጵያን አስተሳሰብና ስነ ልቦና ላይ እየቀሰቀሱ ያለው የለውጥ የዴሞክራሲና የነጻነት ጥማት በኢትዮጵያ አፍሪ ታሪክ ውስጥ ለረጅም ጊዜ ታይቶ የማይታወቅ ክስተት ነው ለማለት ይቻላል። በመሆኑም ይህንን ራዕይና የለውጥ አጀንዳ ከልብ ከመደገፍ ከማበረታታት ለፈጻሚነቱም በነፍስ ወከፍ ሆነ በህብረት በቆራጥነት አብሮ ከመታገል በስተቀር ሌላ አማራጭ አይኖርም፣ ሊኖርም አይችልም። በአንጻሩም የዚህ መላ የኢትዮጵያን ህዝብ ቀልብ የታበው ታላቅ ብሔራዊ ራዕይና አጀንዳ መደናቀፍ ወይም መቀጨት ወይም መቀልበስ ከቶኑ ሊታሰብ አይገባም። ምክንያቱም አሉታዊ አስከፊ የሆነ ውጤት ሊኖረው ይችላልና። ዛሬ የተፈጠረው እድል ካመለጠ ምን ጊዜም ተመልሶ ሊመጣ እንደማይችል ግንዛቤ ማድረጉም ይበጃል። ስለዚህ ነው በዚህ ጊዜ ለዚህ ራዕይና አጀንዳ የኢትዮጵያን ህዝብ ድጋፍ አንገብጋቢነትና ወሳኝነት አበክሬ የማስገነዘበው። ታዲያ
ለጠቅላይ ሚኒስትር ዶክተር አብይ አህመድ አክብሮቴንና አድናቆቴን በድጋሚ እየገለጽ በአገር ቤት ሆነ በውጭ ሀገር የምትኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን የአደግ ድርጅት አባል ድርጅቶችና አጋር አካላት የኢትዮጵያ ጦር ኃይሎችና የፖሊስ ሰራዊት አባላት በአገር ቤት ወይም በባህር ማዶ የምትንቀሳቀሱ ተቃዋሚ ድርጅቶችና የፖለቲካ ተዋንያን የፕሬስና የሚዲያ ባለሙያዎች ህዝባዊ ድርጅቶች የሙያ ማህበራት አርሶ አደሮች የንግድ ተቋሞችና ነጋዴዎች መምህራን የጤና ባለሙያዎች የክሊኒክ ባለሙያዎች ክርስቲያኖች ሙስሊሞችና ሌሎች ኢትዮጵያውያን ሁሉ የጠቅላይ ሚኒስትር ዶክተር አብይ አህመድን ራዕይና የለውጥ አጀንዳ እስከ ፍጻሜው ድረስ በፍቅር በደስታ በእልልታ በኦታ እና በአንድነት ተነስተው እንድትደግፉት ከአደራ ጭምር በትህትና አሳስባለሁ። ኢትዮጵያ ለዘላለም